ተመልካቾቻችን የምሽት መረጃዎቻችን አሁንም እንደቀጠሉ ናቸው። ሀገራዊ የ10 አመት የልማት እቅድ ምሰሶዎች ውስጥ አረንጓዴ ኢኮኖሚ ልማትን መገንባት እንግዲህ አንዱ ሆኖ ተካቷል። ይህ ተግባራዊ እንዲሆን ደግሞ የአካባቢ ጥበቃ ስራ ትልቅ ትኩረት የተሰጠው ጉዳይ መሆኑም እንዲሁ ይታወቃል። መንግስትም ዘላቂ የአካባቢ ጥበቃ ስርዓትን በመዘርጋትና በመተግበር ዜጎች በንጹህ አካባቢ የመኖር መብትን ለማረጋገጥ እየሰራ ነው። ነገር ግን አሁንም ቢሆን የአካባቢ ጥበቃ ስራዎች ላይ ብዙ መሰራት እንደሚጠበቅ ነው እንግዲህ የሚነሳው። በኢትዮጵያ ያለው የአካባቢ ብክለትን ለመቆጣጠር ደግሞ ምን እየተሰራ ነው? ዘርፉ ላይ እንደ ችግር የሚነሳውስ ምንድን ነው የሚለውን ከፌዴራል አካባቢ ጥበቃ ባለስልጣን እንግዳ ጋብዘናል። እንግዳይ እንግዲህ የጽህፈት ቤቱ ኃላፊ የሆኑት አቶ ተሾመ አቡኔ ናቸው። አቶ ተሾመ በቅድሚያ እንኳን ደህና መጡ። ግብዣችንን ተቀብለው ስለመጡ ደግሞ ከልብ እናመሰግናለን። እኔም በጣም አመሰግናለሁ። እንኳን ደህና ቆያችሁ። መልካም እንኳን ቆዩን። እርሶም ወደ ጥያቄ ልለፍ። እንግዲህ ከአካባቢ ጥበቃን ስናነሳ እንግዲህ የአየር ብክለት ሁልጊዜ ተያይዞ የሚነሳ ጉዳይ ነው እና ኢትዮጵያ ውስጥ ያለው የአየር ብክለት ወይም ደግሞ የአካባቢ ብክለት ምን ያህል ነው የሚለውን እንደው መነገር ከተቻለ። እሺ፣ አመሰግናለሁ። የአካባቢ ብክለት ማለት ሰዎች ከሚኖሩት ተፈጥሮ ጋር መጣላት ማለት ነው። የአየር ብክለት የሰዎችን የኑሮን ሁኔታ የሚያናጋ ለመኖርም ለመስራትም ለኑሮም ለሁሉም የማይመች አካባቢ መፍጠር ማለት ነው። ስለዚህ በዋናነት የአካባቢ ብክለት ማለት የተፈጥሮ አካባቢን የሚበክሉ በርካታ ነገሮች አሉ። ለምሳሌ አየርን የሚበክሉ ነገሮች መኪና፣ የምንጠቀመው መኪና፣ ሁለተኛ ደግሞ ለአካባቢ ተስማምነት ባልሆነ መንገድ የሚሰሩ የልማት ፋብሪካዎች የሚለቁት ጭስ፣ ሌሎች ለምርትና ጥቅም ብለን የምንሰራቸው ስራዎች በሙሉ አካባቢ አየርን ይበክላል። አየር ሲበከል የምንተነፍሰው አየር ይበከላል፣ የእጽዋት ይበከላል፣ ለኑሮ ምቹ አይሆንም። ስለዚህ አካባቢ ብክለት መነሻዎቹን የአየር ብክለትንም ያመጣል ማለት ነው። መልካም። የአካባቢ ብክለትን እንግዲህ ለመከላከል በርካታ ስራዎች ይሰራሉ። ትኩረት የሚሰጠው ደግሞ ከነዛ መካከል ለፕላስቲክ ምርት አንዱ ነው ይገኝበታል። እና በሀገራችን ያለው በፕላስቲክ አማካኝነት ብክለቱ ምን ያህል ነው ማለት እንችላለን? እንዲሁም ደግሞ በአካባቢ ጥበቃ ላይ ያለው ተጽዕኖስ ምን ያህል ነው ለማለት እንችላለን? አመሰግናለሁ። አንደኛው የፕላስቲክ ብክለት የምንለው ለጥቅም ብለን ለቤት መቁሳቁስ ብለን ለመጠቀም ለመገልገያ ብለን የምናመጣቸው በሀገር ውስጥ የሚመረቱ ፕላስቲክ አሉ፣ ከውጭም የሚመጡ ነገሮች አሉ። እነዚህን የአጠቃቀም ዘይቤያችንን በአግባቡ ካልተጠቀም፣ ለምሳሌ መልሰን የማንጠቀም ከሆነ ወይም ለረዥም ጊዜ በሚሆን መንገድ የማንጠቀም ከሆነ ወይም ተኪ ምርቶችን የማንጠቀም ከሆነ ግን ለረዥም ጊዜ በአፈር ውስጥ የሚቆይ ከመሆኑም ተያይዞ በሰው ጤና ላይ፣ በምርትና ምርታማነት ላይ፣ በተለያዩ በወንዝ ላይ የውሃ አካላት ላይ ከፍተኛ ብክለት ነው እያስከተለ ያለው። ይህንን መስመር ለማሳዝ የወጡ ህጎች፣ ስትራቴጂዎች፣ አዋጆች፣ ስልቶች አሉ። ይህንን የማስገንዘብ የማስተማር ስራዎች እየተሰሩ ቢሆንም በሚፈለገው መጠን ህዝቡ፣ ባለድርሻ አካሉ፣ የሚመለከተው የልማት ተቋማት ስላልተገነዘቡ የመጀመሪያው 6 ወር ላይ የንቅናቄ ስራ ተጀምሮ ትኩረት ያደረግነው በፕላስቲክ ብክለትን የመከላከልና የመቀነስ መልሶ መጠቀም ሊሆን ይችላል ወይም ማስወገድ በአግባቡ ከቤት ጀምሮ እስከሚወገድበት ድረስ ሁሉም ባለድርሻ አካል አውቆ ተረድቶ የት መጣል፣ የት ማስቀመጥ፣ እንዴት መጠቀም እንደሚገባ ሰፊ የግንዛቤ ንቅናቄ መድረክ እየተካሄደ ነው። ይህም ትልቅ ምርታ እያመጣ ይገኛል። መልካም። የግንዛቤ መድረክን ከመፍጠር ጀምሮ እንግዲህ በርካታ ስራዎችን ተቋማችሁ እየሰራ ነው። ብክለትን ከመቀነስ አኳያ ግን እርምጃዎች እየወሰዳችሁ ያላችሁትን ምን ያህል ውጤታማ ናቸው ማለት እንችላለን? ህጎች አሉ፣ የብክለት መከላከያ አዋጆች፣ ደንቦች፣ መመሪያዎች አሉ። ይህንን የማስተማር የማስገንዘብ የመከታከል የመደገፍ ስራዎች እንሰራለን። እያንዳንዱ የልማት ተቋም እንዴት ልማት ከአካባቢ ተቀባይነት ባለው መንገድ መስራት እንደሚገባው በህግ የተቀመጠ ነገር አለ። ይሄ ግን በሚፈለጉ ውጤት ባለማምጣቱ የማስተማር የማስገንዘብ የሚመለከተው የልማት ተቋማት፣ ባለድርሻ አካላት፣ ህዝቡ ሁሉ፣ ሚዲያዎች፣ በተለያዩ የመንግስት ተቋማት ፖሊሲ አውጪዎች ሁሉ የጉዳዩን አሳሳቢነት ብክለት በሰው ኑሮ ላይ፣ በእንስሳት ኑሮ ላይ፣ በምርትና ምርታማነት ላይ፣ በሰው ጤና ላይ እያስከተለው ያለውን መግታት መከላከል ካልተቻለ ለኑሮ ምቹ ያልሆነ አካባቢ መፍጠር ነው። ለዚህ ከፖሊሲ አውጪ ጀምሮ ሁሉም የሚመለከተው አካል ጉዳዩን ተረድቶ የበኩሉን ድርሻ እንዲወጣ
ያገበኛል እንድል ተቆርቋሪ እንዲሆን ከራሱ ጀምሮ ተቋማትን ግለሰብ የሚሌልማት አምራቾቹ ሁሉ የበኩላቸውን እንዲወጡ ሰፊ ንቅናቄ ያድርገናል። ይህም ከፍተኛ ውጤት ያመጣ ይገኛል። ምክንያቱም የሚዲያው የባለስልጣኑ የሚመለከተው አጀንዳ አድርጎ ከፍተኛ ንቅናቄ ያመጣ ነው። ይሄም ባጭር ጊዜ ውስጥ ለውጥና ውጤት ያመጣል የሚል ግምት አለኝኛ። ስለዚህ እኛም ያገዝናችሁ ነው ማለት ነው። ሁሉም ሰው በተለይ ሚዲያዎች ከጉናችን ቆሙ፣ አክቲቪስቶች፣ ትምህርት ቤት ተማሪ፣ የሃይማኖት ተቋማት፣ የመንግስታዊ ተቋማት ሁሉም አውቆ ተገንዝቦ ጉዳቱንና ጥቅሙን መፍትሄውን ከተረዳ በኋላ ህጋዊ እርምጃ የመውሰድ ስራ ነው መንሰራውኛ። ቀጥሎ የሚቀጥለው ይሄን ካስተማርን በኋላ በህጉ መሰረት ሁሉም የሚገበውን የሚጠበቀውን ካላደረገ ህግ ማስከበር ላይ ነው የምንሄደው። ይሄን ስራ ሚዲያውም ትልቅ እገዛ ያስፈልጋል የሚለሳባለኝ። መልካም እንግዲህ ከአካባቢ ጥበቃ ጋር ተያይዞ ባለፈው ወር ንቅናቄ ተጀምሯልና ንቅናቄው ምን ደረጃ ላይ ይገኛል፣ ምን ስጥጤት ያገኙበት ነው የሚለውን አጠራርገው እስኪመልሱ። ንቅናቄው ለስድስት ወር የሚቆይ በተለይ ቅድም አንቺም እንዳነሳሽ የፕላስቲክ ብክለት በምርትና ምርታማነት ላይ በኑሮ ላይ በጤና ላይ በውሃ አካላት ላይ በከርሰ ምድር በብዝሃ ህይወት ላይ የሚያስከትለውን ይሄን ለመከላከል የሚያስችል ግንዛቤ እና ደግሞ መፍትሄ ማስቀመጥ ዝርዝር እቅድ አዘጋጅተን ከሚመለከቱ አካላት ለመስራት የሚያስችል በየወሩ የሚሰሩ የግንዛቤ የህብረተሰብ ግንዛቤ ማስጨበጫ ስራዎች ከሀገር አቀፍ ደረጃ እስከ ክልል ወረዳ ዞን ቀበሌ ድረስ ሁሉም አካል አውቆ ተረድቶ ከራሱ ጀምሮ ማህበረሰቡን አስገንዝቦ አስተምሮ እንዲሰራ ከፍተኛ ንቅናቄ ጀምረናል። ከተጀመረ በኋላ ትልቅ ውጤት መጣል። ቀደም ሲል በሌሎች የልማት ስራዎች ላይ የአካባቢ ጉዳይ ትኩረት ተሰጥቶ አይደለም የሚሰራው። አሁን ፖሊሲ አውጪዎቹ አስፈጻሚውም ትምህርት ቤት የሃይማኖት ተቋማት አክቲቪስቶቹ ሚዲያውም የራሱ አጀንዳ አድርጎ ሰፊ ንቅናቄ በሁሉም ክልሎችና ከተማ አስተዳደሮች ንቅናቄ ተጀምሯል። በፌደራል ተጀምሯል። አሁን ክልሎች ደግሞ ወደ ወረዳ ከተማ ወደ ማዘጋጃ ቤቶች እያወረዱ ያለ ይሄም ወደ አክሽን ተግባር ላይ ዝም ብሎ ማስገንዘብ ብቻ ሲሆን ሰርቶ የመቀየር ስራ እየተሰራ ነው። ትልቅ አጀንዳ አድርገን ግንዛቤ መፍጠሩን ነገር ትልቅ ለኛ በእንግሊዝ ተቋም ላይ ታሪክ ነው ብለን ነው የምንነስተው። ውጤትም ይመጣል የሚል ግምት አለን። መልካም። ከፌደራል ጥበቃ ባለስልጣን የጽፈት ቤት ኃላፊ አቶ ተሾማ አቡኔ ለሰጡን ማብራሪያ ከልብ ነው የምናመሰግነው። እኔም በጣም አመሰግናለሁ።